ሰላም ሰላም ውድ የቻናል ቤተሰቦች እንዲሁም ይህን ቪዲዮ የምትከታተሉ እንዴት አላችሁልኝ በያላችሁበት ሰላማችሁ ይብዛ አላለው እንግዲህ ለዛሬ ደግሞ ሌላ አይነት የቢዝነስ ሀሳብ ይዤላችሁ ቀርብ ያለው ከዛ በፊት ግን ሰብስክራይብ በማድረግ የደውል ምልክቷን በመጫን ላይክ በማድረግ ቪዲዮን ከወደዳችሁ ደግሞ ለጓደኞቻችሁ ሼር በማድረግ ይህንን ቪዲዮ እንጀምራለን እንግዲህ ለዛሬ የምናየው የአትክልት ቤት ቤትና የጁስ ቤት ስራ ነው በጣም አዋጪ ስራ ነው በደንብ ጠንክረን ከሰራንበት ሊለውጠን የሚችል ቢዝነስ ነው እንግዲህ ሁሉንም ሂሳቦች ሰራላችኋለሁ እንግዲህ ቀጥታ ወደዛው ነው የምንሄደው ወጪውን እናያለን ትርፋማነቱን እናያለን እንዴት እንስራው የሚለውንም ጥያቄ እንመልሳለን የመጀመሪያው የሚሆነው እንግዲህ ወጪው ነው ወጪው ላይ ስናይ የሚገዙ እቃዎች አሉ የመጀመሪያው የሚገዛ እቃ የጁስ መፍጫ ነው ይሄ የጁስ መፍጫ የሀገር ውስጡ በደንብ ብሬከር በደንብ ሰርተው በደንብ የሚያዘጋጁት አለ ሰባት ሌትር የሚይዝ ነው 1500 ብር ነው የሚሸጠው ይህንን የት ታገኙታላችሁ መርካቶ ጭር ተራ ታገኙታላችሁ እዛ አካባቢ እንደዚህ አይነት ሞደፊክ የሚሰሩ ሰዎች አሉ በጣም ጥሩ ነው አይቃጠልም ለረጅም ጊዜ ይሰራላችኋል ቀኑ ሙሉ ብትፈጩበት ራሱ ምንም የሚሆን ነገር አይደለ ሌላ ደግሞ አንድ የፋብሪካ የውጭውን ትገዛላችሁ ሰባትሺ ብር ነች እሷ እሷ እንደ አጋዥ ነው የምታገለግላችሁ ወዲያው ወዲያው ለመስራት ጥሩ ነው ያኛው ግን ትልቁ ሰባት ሌትር የሚይዘው የሀገር ውስጥ የሚሰራው በጣም ቆንጆ ነው ብዙ ብትፈጩበትም ምንም አይሆንም አይግልም እንደገና ደግሞ ለረጅም ሰዓትም ይሰራላቸዋል ሌላው የጁስ ብርጭቆ ነው አንድ ፍሬ ሰባ ብር ነው የሚሸጠው 30 ፍሬ ትገዛላችሁ መቶ ብር ታወጣላችሁ የምትገዙበትን ቦታ ለመጠቆም ያክል ደግሞ ምናለሽ አለሽ ተራ ታገኙታላችሁ መርካቶ ከጭድ ተራ ትንሽ ከፍ ብሎ ነው የምታገኙት እዛ የቤት እቃዎች የሚሸጡ አሉ እዛ በደርዘን ሂሳብ ነው ይሄ መቶ ሰባ ብር ኳችሁ እናንተ 30 ፍሬ ትገዛላችሁ 5100 ብር ይሆናል ማለት ነው ሌላው የኪችን ቡፌ ትገዛላችሁ አንድ ፍሬ መቶ ብር ነው ሁለት ፍሬ አምስት 5000 ብር ያስወጣችኋል ማለት ነው ሌላው ብረድስቶች የፓስታ ማጥለያ ሳህኖች የመሳሰሉትን ደግሞ 9000 ብር ያስወጣቸዋል ብረድስቶች ምናምን ያልኳችሁ ያው አትክልት ቤት ስሰሩ ፓስታ በአትክልት የመሸጥ በጣም ግዴታ አለባችሁ ማለት ብዙ ሰው አትክልት ብቻ ላይመገብ ይችላል በዛ ብለው መጥተው አትክልት ፓስታ ምናምን ሊያዙ ይችላሉ ስለዚህ ፓስታ በአትክልት ግዴታ ነው ሌላኛው በጣውላ የሚሰራ የአትክልት መደርደሪያ ከነ እንዲሁም ደግሞ ማታ ማታ የምሸፍኑበት ሸራም ደግሞ አንድ ላይ አብሮ ያ 8 ብር ያስወጣችኋል ሌላኛው ደግሞ ወንበርና ጠረጴዛ ነው 20 ሺህ ብር ታወጣላችሁ እነ ጣውላ ቤቶች ሄዳችሁ ወይም ደግሞ እነዚህ ቤቶች ሄዳችሁ ታሰራላችሁ በደንብ መቀመጫና ጠረጴዛ ከስር ብረት ምናምን ያለው ማለት ነው ሌላ ትሪ ትገዛላችሁ ዘጠና ብር ነው አንድ ፍሬ 12 ፍሬ ትገዛላችሁ 1080 ብር ታወጣላችሁ ሹካ ማንኪያ በፍሬ 10 ብር ነው 30 ፍሬ ትገዛላችሁ 25ቱን ሹካ ብታደረጉት አምስት ፍሬ ማንኪያ ደግሞ ብትገዙ 300 ብር አንድ ላይ ታወጣላችሁ ማለት ነው ሌላው ደግሞ ዋነኛ ወጪ የምንለው እንግዲህ ምንድን ነው የቤት ኪራይ ነው የቤት ኪራይ ሀያ ካሬ ይበቃቸዋል አንድ ካሬ በ አምስት ብር ብትከራዩ ሀያ ካሬውን አስር ሺህ ብር ታወጣላችሁ ማለት ነው ስለዚህ በወር አስ ሺህ ብር ለቤት ኪራይ ትመድባላችሁ ማለት ነው ብዙ ጊዜ ያው እንደነገርኳችሁ የቤት ኪራይ ላይ በጣም ጥንቃቄ አድርጉ የሚያቅሰው አማክሩ እዚህ አካባቢ ላይ አትክልት ሊሸጥ ይችላሉ ወይ ጁስ ሊጠጣ ይችላሉ ወይ ፓስታ ሊበላ ይችላሉ ወይ የሚሉትን በደንብ ማጣራት ማጥናት አለባችሁ ምክንያቱም የቤት ኪራይ ያው ዝም ብላችሁ እየከፈላችሁ ቢዝነስ የሌለበት ቦታ ከሆነ ኪሳራ በኪሳራ አሁን የምንሰራውን ቢዝነስ ሂሳብ ራሱ ብዙም ላያዋጣችሁ ይችላል ስለዚህ የቤት ኪራይ ላይ በጣም ተጠንቀቁ የሚያማክራችሁ ሰው ፈልጉ ሁነኛ ሰው በቃ የሚያቅ ሰው ማለት ነው የት የት አካባቢ ላይ ብንከራይ ጥሩ ነው የሚለውን ጥያቄ የሚመልስላችሁ ማለት ነው ሶ ይህንን ስለ ቤት ኪራይ ደግሞ ስናይ ያው አስ ሺህ ብር በወር ትከራያላችሁ የሶስት ወር ነው ብዙ ጊዜ የሚቀበሏችሁ የሶስት ወር ነው ከሶስት ወር በላይ አንድ ላይ 30 ሺህ ብር ታወጣላችሁ ማለት ነው በጠቅላላ ወጪ የጠቅላላ ወጫችሁን የጁስ መፍጫውን የጁስ ብርጭቆ የክሽን ቡፌ የብረድስቶቹን በጣውላ የሚሰራያ ትክልት መደርደሪያ ወንበርና ጠረጴዛ የቤት ኪራይ የመሳሰሉ ሁሉንም አንድ ላይ ጨምረ ለወጪ እንደመነሻ ለጥሩ ለሆነ ለመካከለኛ አትክልት ቤት 98987 ብር እናወጣለን ኦልሞስ 99000 ብር እናወጣለን ማለት ነው መካከለኛ የሆነ የጁስ ቤት ለመክፈት ማለት ነው እሺ አሁን ደግሞ እንዴት እንስራው የሚለውን ጥያቄ እንመልስ አሁን እንዴት እንስራው የሚለው ላይ እንግዲህ ሙዝ 5 25 ብር አምጥቶ ከዛ 35 ብር መሸጥ ምናምን የሚለውን እናንተ ስራው ስትገቡ በደንብ ትሰሩታላችሁ እኔ አሁን ልሰራላችሁ የምፈልገው የአትክልትን የፓስታና ጁስን እናንተ በደንብ ሰርታችሁ አቀነባብራችሁ ስትሸጡ ምን ያክል ታተርፋላችሁ የሚለውን ጥያቄ ነው መመልስላችሁ ከዛ በኋላ የዚህን ብቻ እንኳን አይታችሁ ትርፍ የቢዝነሱን አዋጭነት ታዩታላችሁ ማለት ነው ሌላውን ውጪ ለውጭ የምትሸጡትን የተለያዩ አትክልቶችን እየመዘናቸው የምትሸጡትን እናንተ ስራ ውስጥ ስትገቡ በቀላሉ ማወቅ ትችላላችሁ ማለት ነው እሺ አትክልትን አትክልት ዋጋው ብዙ ቦታ ሰባብር ነው ብዙ ቦታ አንድ አትክልት ከአንድ ዳቦ ጋር ሲሸጥ ሰባብር ነው የሚሸጠው ለተጠቃሚ አትክልት ግን ምን ያክል ምን ያክል ያወጣል የሚለውን ስናይ አንድ አትክልት ትራንስፖርቱን የሰራተኛ ጨው ዘይት የዳቦ የዳጣ የመሳሰሉትን አጠቃሉ ወጪው ጠቅላላ 47 ብር ነው ብር እናወጣና እኛ ሰባ ብር እንሸጣለን ማለት ነው 47 ብር አውጥተን ሰባ ብር ስንሸጠው ስንት ማለት ነው 23 ብር እናተርፋለን ማለት ነው 3 ብር ካተረፍን በቀን 20 አትክልት እንኳን ብናወጣ 20 አትክልት ብር እናገኛለን ማለት እሺ ጁስን ደሞ እኔ ጁስ እንደየፍራፍሬ የፍራፍሬ አይነቱ በአማካይ 50 ብር ነው የሚሸጠው እነ ብርቱካን ለምሳሌ ሰባ ብርም 80 ብርም የሚሸጡባቸው ሁኔታዎች አሉ ግን እኛ በዚህ በአማካዩ ወይም በአነስተኛው እንይዘዋለን በ50 ብር በአቮካዶ ጁስ እንኳን ብናይ አትክልተራ ሀይሌ ጋርመንት ነው አብዛኛው አትክልቶች የምታገኙት በደንብ የምታገኙት እዛ ነው አንድ ኪሎ አቮካዶ ከ40 እስከ 45 ብር ድረስ ይሸጣል የአንድ ኪሎ አቮካዶ ከሁለት የጁስ ብርጭቆ ጨምቀን እናወጣለን ከአንድ ኪሎ ላይ ማለት ነው ይህም ማለት መቶ ብር ማለት ነው ምክንያቱም እኛ 50 ብር ስለምንሸጠው ሁለት ብርጭቆ አወጣን ማለት መቶ ብር አገኘን ማለት ነው ወጫችንን ደግሞ እኔ 45 ብር አንድ ኪሎ አቮካዶ ሰራተኛ 5 ብር ሎሚ አራት ብር ትራንስፖርት አንድ ብር ውሃ ስትሮ ስትሮ የሚጠቀም ሰውን ካለ ሶስት ብር አንድ ላይ 58 ብር እናወጣለን ማለት ነው ይሄ ማለት ለአንድ ኪሎ አቮካዶ ፈስተል ለመሸጥ ስት ብር እናወጣለን እኛ ግን የምንሸጠው ስንት ነው መቶ ብር እናወጣለን መቶ ብር እንሸጠዋለን ማለት ነው መቶ ብር በምንሸጥበት ጊዜ ወጫችን 58 ብር ነው 42 ብር ከአንድ ኪሎ ጁስ ላይ እናተርፋለን ማለት ነው አሁን ይሄንን በአማካይ ነው የተሰራው በአማካይ ነው የተሰራውላችሁ ሌሎቹ የአፍራፍሬና ትክልት አይነቶች የፍራፍሬ ሲደሞ በደንብ በሚሰሩበት ጊዜ ትርፉ ከዚህም ሊበልጥ ይችላል ማለት ነው በቀን በአማካይ 30 ኪሎ የሚሆን ፍራፍሬ ብንሸጥ 30 ኪሎ የሚሆን ፍራፍሬ ከየሁሉም አይነት ብንሸጥና በአማካይ ከኪሎ ላይ አ2 ብር ብናተርፍ ከአንድ ኪሎ ላይ 42 ብር ብናተርፍ 1260 ብር እናመጣለን ማለት ነው 1260 ብር እናተርፋለን ማለት ነው እሺ ሶስተኛውን ደግሞ እኔ ፓስታ ፓስታን ስናይ ደግሞ መቶ ግራሙ ወጪውን ነው የምናየው መቶ ግራሙ ሰባት ብር ነው ለአንድ ሰህን የሚበቃ ማለት ነው መቶግራም ግራም 7 ብር እናወጣለን የአትክልት ድብልቅ መቶ ግራም አስር ብር እናወጣለን አንድ ዳቦ አምስት ብር ዘይት ጨው አስር ብር ሰራተኛ አራት ብር መብራት ውሃ አራት ብር እናወጣለን አንድ ላይ ሄንን ስንደምረው አርባ ብር እናወጣለን ማለት አንድ ፓስታ በአንድ ሰሃን ለማውጣት ከኪችናችን ውስጥ ለማውጣት አርባ ብር እናወጣለን ብዙ ቦታ ፓስታ በአትክልት ስልሳ ብር ነው የሚሸጠው ስለዚህ እኛ አርባ ብር አውተንበታል ስልሳ ብር ስንሸጠው ሀያ ብር እናተርፋለን ማለት ነው በቀን አስራ አምስት ፓስታ አትክልት ብንሸጥ ሶስት መቶ ብር እናገኛለን ማለት ነው ስለዚህ እነ ሶስቱን ደግሞ አንድ ላይ እንደምራቸው አትክልት አራት መቶ ስልሳ ብር ጁስ አንድ ሺ ሁለት መቶ ስልሳ ብር ፓስታ በአትክልት ሶስት መቶ ብር ይሄን አንድ ላይ سنደምረው 2020 ብር እናገኛለን ማለት ነው። ከዚህ ላይ የምንቀንሰው የቤት ኪራይ ብቻ ነው። ምክንያቱም የሰራተኛውን ውስጡ ስላስገባን የመብራት የውሃን ውስጥ ስላስ ውስጥ ምግቦችና ጁሱ ላይ ስላስገባ ነው የምንቀንሰው የቤት ኪራውን ብቻ ነው ማለት ነው ቅድም እንደተነጋገር ነው የቤት ኪራ 1 ሺ ብር ነው ብለናል 1 ሺ ብር ማለት ያው በ30 ቀን ስታካፍሉት 333 ብር በቀን ማለት ነው በቀን 333 ብር የቤት ኪራ አለባችሁ ማለት ነው እንግዲህ የቀን ትርፋችንን በምንቀንስበት ጊዜ የቀን ገቢያችን 2020 ብር ነው ብለናል የቤት ኪራዩ 333 ብር ነው ይሄን ስናቀናንሰው 1687 ብር ይመጣል ማለት ነው ስለዚህ 1687 ብር በቀን ልናተርፍ እንችላለን ማለት ነው ከምን ከጁስ ከፓስታ እንዲሁ ነው ካትክልት ውጪ ምትሸጡትን ትታችሁ ማለት ነው ውጪ በኪሎ የመዘናቹ ምትሸጡትን ትታቹ ማለት ነው ይሄን 1687 ብር ደግሞ በ ቀን ስናባዛው 50610 ብር የተጣራ ትርፍ ልናገኝ እንችላለን ማለት ነው ግን እዚህ ላይ ጥንቃቄ አድርጉ ቅድም እንደነገርኳችሁ የቤት የቤት ኪራይ ስትከራዩ ቦታው ምርጥ መሆን አለበት እንደገና ደግሞ ስራውን ደግሞ ራሳችሁ ቆማችሁ በደንብ ማሰራት አለባችሁ በደንብ ቢዝነሳችሁ መቆጣጠር አለባችሁ የአትክልት ስራ ያው አድካሚኖ በደንብ ልፋት ያስፈልገዋል ነገሮችን ማገለባበጥ ያስፈልገዋል መሸከም ሊኖረው ይችላል ወዘተ ይህን ሁሉ ስለምት ታዩበት ውስጡ በደንብ ጠንክራችሁ ነው መስራት ያለባችሁ ጠንክራችሁ ከሰራችሁ ይሄን ያህል ገንዘብ ልታገኙ ትችላላችሁ ማለት ነው በመካከለኛ የአትክልት ቤት እንግዲህ ለዛሬ ይበቃናል የሆኖ ያለኝ ስለ አትክልት ቤት ቢዝነስ ስለ አትክልት ቤት እና ስለ ጁስ ቤት እንግዲህ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ ላይክም አትረሳ እንደገናም ደግሞ ይህን ቪዲዮ ከወደዳችሁት ደግሞ ሼር አድርጉ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆኑላችሁ ቸው።